ማይክሮ ካሉት ፋይናንስ ተቋማት ኢኮኖሚውን ከሚዘውሩ አንዱ ነው ከባንክ ቀጥሎ ከፍተኛ የሆነ ሀብት ሞቢላይዝ የሚያደርግ እንደዚሁ የብድር አገልግሎት በልዩነት አነስተኛ ገቢ ላላቸው የህብረተሰብ ክፍሎች የሚሰጥ ነው እንግዲህ እንደ ሀገራችን በአሁኑ ሰዓት ከአርባሰባት በላይ በብሔራዊ ባንክ ፍቃድ አግኝቶ የሚሰሩ ማይክሮ አሉ ከዛም ውጭ ማይክሮ ፋይናንስ አስፈላጊነት በቤተ ካየን ብዙ በሀገር አቀፍም በሀገራችንም ሆነ በውጭ አገር ቤተ የሚያስተዳድሯቸው የፋይናንስ ተቋማት በብዛት አሉ ይህም ከጥቅሜታው አንጻር አነስተኛ ገቢ ያላቸውና መካከለኛ ገቢ ያላቸውን የህብረተሰብ ክፍል የሚያስፈልገውን የፋይናንስ አገልግሎት ቁጠባን በልዩነት እንደዚሁ የብድር አገልግሎት ብድር ለሚያስፈልጋቸው የህብረተሰብ ክፍሎች ተቀባይነት በህብረተሰቡ ቅቡልነት ያለውን አገልግሎት ይሰጣል ስለዚህ እንደ ቤተ ክርስቲያን በምናየው ብዙ ትላልቅ የወንጌል አማኞችም የማይክሮፋይናንስ ያቋቋመዋሉ የተለያዩ የእምነት ተቋማት ይህንን ማይክሮፋይናንስ የራሳቸውን ምእመንም እንደዚሁ አገልግሎቱን ለሁሉ ተደራሽነት አድርጎ ሰዎች በጽድቅ ሲሰሩ በጽድቅ ፋይናንስ አገልግሎት የሚያቀርብ እንደ ተቋም ስለሚያስፈልግ ይሄ ታምኖ በብዙዎች እየተሰራ ነው በቤተ ክርስቲያናችም ይሄ በራይ ተይዞ ተስፋ ማይክሮፋይናንስ ይህንን አገልግሎት እንዲሰራ እድል ተሰጥቷል ማለት ነው አስፈላጊነቱ ምንም አይነት ጥያቄ የሚያስነሳ አይደለም በጣም ሰፊ ዶክተርም ዳኒም አንስተዋል ጆሲም መግቢያ ላይ በስፋት ስላነሳው አስፈላጊነቱ በጣም ሰፊ እድል የሚፈጥር የስራ እድል የሚፈጥር ሰዎች ባላቸው ገቢ መጠን ብድር አግኝቶ የሚያስፈልጋቸውን አስቸኳይ የሆኑ ወጪዎቻቸውን እንዲሸፍኑ እንደዚሁ የገቢ መጠናቸውን ከፍ እንዲያደርጉ በልዩነት የሚጠቅም ተቋም ነው ግሩም ነው እንግዲህ ክቡራን ተመልካቾቻችን በህይወት ቲቪ የባል ፕሮግራም ተስፋ ማይክሮ ፋይናንስ በቃል ህይወት ቤተክርስቲያን ለምን ተደራጀ እንዴት ተደራጀ ምን ይሰራል ወደፊት ራእዩ ምንድን ነው ከባለድርሻ አካላት ምን ይጠበቃል የተሰኙ ርዕሰ ጉዳዮች ላይ ውይይት እያደረግን አንዳንድ ነገሮች እየተብራሩ ነው የሚገኘው እንግዲህ እንዳደመጣችሁት ተስፋ ማይክሮ ፋይናንስ በቤተክርስቲያን መቋቋሙ እንግዲህ የቁጠባን ባህል እንዲጨምር ብኩን አባካኝነትን ያለቅድ የሚወጡ ወጪዎችን ይቀንሳል የሚል ነገር ተነስቷል አንዱ ጠቀሜታ እሱ ነው ሁለተኛው ሀሳብ ራእይ ላላቸው ሰዎች እድል አማራጭ እያላቸው ነገር ግን በኢኮኖሚ በካፒታል እጥረት ምክንያት እድሜ የሚያሳልፉ እድል የሚያባክኑ ከሀሳባቸው ጋር ከችግራቸው ጋር የሚኖሩ ሰዎችን ችግር እንዳይቀጥል ያደርጋል የሚል ጠቀሜታ እየተነሳ ነው መማር የሚፈልጉ መታከም የሚፈልጉ ከብት ማርባት የሚፈልጉ ግቢያቸው ላይ ሰርቪስ ሰርተው ማከራየት የሚፈልጉ ቤተክርስቲያን ውስጥ እቃ መግዛት የሚፈልጉ ቦታ መግዛት የሚፈልጉ ህንፃ ማስፋት የሚፈልጉ ልዩ ልዩ ቢዝነሶችን አዳዲስ ቢዝነሶችን ማስፋፋት የሚፈልጉ እንደ ግለሰብ ደግሞ ከጥቃቅን ንግድ ጀምሮ ለቤት ውስጥ ፍላጎት የሚሆኑ የፍላጎት ጥያቄዎችን ይመልሳል የብድር አገልግሎት በመስጠት አንዳንዱ በግልም በቡድንም በተቋምም በማስያዣም ያለ ማስያዣም እንደ ነገሩ ይህንን ችግር ይፈታል የሚል ነገር በስፋት እየተነሳ ነው የስራ እድልን ይፈጥራል የህይወት ለውጥ ያመጣል በተለይም መካከለኛ ዝቅተኛ የኖሮ ደረጃ ላይ ያሉ ትልልቅ ካርታ ሊብሬ ማስያዝ የማይችሉ ድሆችን ቤተ ክርስቲያን ውስጥ ያሉ የቤተ ክርስቲያን የጸሎት ርዕስ የሚሆኑ እግዚአብሔርና ቤተ ክርስቲያንን ተስፋ የሚያደርጉ ዝቅተኛ የኖሮ ደረጃ ላይ ላሉት ትልቅ ተስፋ ይሆናል የሚል ነገር ተነስቷል ለባለሼሮቹ ደግሞ የትርፍ ተጋሪ እንዲሆኑ ያደርጋል ቢዝነሳቸውን እንዲያሰፉ ያደርጋል እንግዲህ መስራችነት የመጀመሪያ እንግዲህ 30 ፐርሰንት ያህል ከአጠቃላይ ትርፍ ተጋሪ እንዲሆን የብሔራዊ ባንክ ህግ ይፈቅዳል ከቀሪው 7 ደግሞ እንደገና ከሌሎች ባለሼሮች ጋር ተካፋይ ይሆናል ያለ ይበደራል ሼሩን መሸጥ ሲፈልግ በውድ ብር የመስራችነት ሼር ስለሆነ መሸጥ ይችላል በትንሽ የገባት ሼር እጣዋ በራሱ እድሏ በራሱ የመስራችነት መብቷ በራሱ በብዙ ብር የምትመነዘር ይሆናል እንግዲህ ማስታወቂያ ላይ ሰምታችሁ ከሆነ መስራችነት ለጥቂት ጊዜ የሚቆይና ለታደሉት ብቻ የሚሆን እድል ነው የሚባለው ለዚህ ነው አይቆይ ሁል ጊዜ አይኖርም መስራችነትእና ወደ ቀጣዩ ሀሳብ እንሄዳለን ተስፋ የተስፋ አሁናዊ ሁኔታ ምን ይመስላል ምን ምን አገልግሎት ይሰጣል እንግዲህ መስራቾች ብቻ ሳይሆኑ እንግዲህ ተቋሙ አሁን ያለበት ሁኔታ አድማጭ ተመልካቾቻችንን በምን ሌሎቹንም ጭምር ማለት ነው እንዴት ሊደርሳቸው ሊረዳቸው ሊያገለግላቸው ይችላል ለምንድን የቆመው ከተስፋ ማይክሮፋይናንስ ስራ አስኪያጅ አንደበት የምንሰማ ይሆናል አመሰግናለው ተስፋ ማይክሮፋይናንስ እንግዲህ እንደ ማይክሮፋይናንስ ተቋም ዋና ዋና የሚባሉ የአገልግሎቶችን በመጀመሪያ ደረጃ የቁጠባ አገልግሎት በስፋት ባሉን ቅርንጫፎች በአዲስ አበባ ምስታድር በኦሮሚያ በደቡብና በሲዳማ ክልል ውስጥ ባሉን ቅርንጫፎች ሰፊ የህብረተሰብ ክፍል የብድር አገልግሎት የቁጠባ አገልግሎት እንደዚሁም የሼር ሽያጭ አገልግሎት እየሰጠ ነው የሚገኘው በመጀመሪያ ደረጃ በቁጠባ አገልግሎት ብናይ አሁን ባለው ሁኔታ ተስፋ ማይክሮፋይናንስ እጅግ በጣም ከሌሎች የተሻለ ወለድ የሚያስገኝ የቁጠባ አማራጭ በማምጣት በጊዜ ገደብ ቁጠባ እስከ 14.5 የሚያስገኝ እንደ አስቀማጭነቱ የጊዜ ቀደብ የሚወሰን ሆኖ እስከ አምስት ወለድ የሚያስገኝ የከፍተኛ ወለድ የሚያስገኝ ቁጠባ አማራጭ ያለው እንደዚሁ የወጣቶች የነገ ተስፋ የሆኑ የወጣቶች የቁጠባ አገልግሎት አለ የሴቶች የቁጠባ አገልግሎት አለ የተለየ ጥቅም የሚያስገኝ የተለየ ከፍ ያለ ወለድ የሚያስገኝ እንደ ሌሎች ፋይናንስ ተቋሞች የፈቃደኝነት ቁጠባዎችንም ከህብረተሰብ እንሰበስባለን ከዛ ውጭ ማህበራት ማህበራት የተለየ ጥቅም የሚያስገኛቸው የተደራጁ ማህበራት ህጋዊ ቁና ያላቸው ይህንን ቁጠባ በማስቀመጥ የእድሉ ተጠቃሚ እየሆኑ ነው ያሉት አሁን ቅርንጫፎቻችን ባሉት በውስን ቅርንጫፎቻችን ይህንን አገልግሎት እየሰጠን ነው የምንገኘው እንደዚሁ የብድር አገልግሎት ቅድም ተነስተል ብድርን በሁለት ከፍለን ነው የምናየው አንደኛው በዋስትና የምንሰጣቸው ብድሮች በጣም ውስን ናቸው ሰዎች ገቢያቸውን ኑሯቸውን እንዲያሻሽሉ በትክክል በስራ ላይ ያሉ ሰዎች በተመጣጣኝ በህብረተሰቡ ተቀባይነት ባለው ወለድ ምጣኔ የብድር አገልግሎት በስፋት እየሰጠን ነው በአዳማ በአዋሳ በተለያዩ ቅርንጫፎች ይህንን አገልግሎት በስፋት እየሰጠን ነው ብዙዎችም ተጠቃሚ ናቸው እጅግ በጣም ደስተኞች ናቸው ከዚህ የተነሳ አሁን ያለን ወደ ሴቶች ናቸው የብድሩ ተጠቃሚ ይሄ የሚያሳየው ቅድም በራእይ ላይ እንደተነሳው እንደዚሁ በአላማ ላይ እንደተነሳው በቤተሰብ ደረጃ ኑሮን ማሻሻል እስፔሻሊ በልዩነት የሴቶች ይህንን ብድር ተጠቃሚ መሆን ተጨማሪ ገቢ ይፈጥራል ይህም ለልጆቻቸው እንደዚሁ ለኑሮቻቸው የተሻለ ኑሮ እንዲሆኑ እንዲኖሩ የሚያደርግ ስለሆነ ይሄ የብድር አማራጭ በስፋት እየተሰጠ ነው በሌላ መልኩ እንግዲህ የምንሰጣቸውን ብድሮች አንዳንዱ ሀብት መፍጠሪያ ነው አንዳንዱ ደግሞ ለፍጆታ የሚውሉ የብድር አማራጮች አሉን በዚህ ሰዓት ወደ ስምንት የሚሆኑ የብድር አማራጮች አሉን ለከተማ የሚሆኑ ለገጠር የሚሆኑ ሰዎች በሚሰሩት ስራ እና በገበያቸውና የገበያቸውን ጊዜ ካሽፍሎ ቤዝ በማድረግ የሚሰጡ ብድሮች በስፋት አሉ ለአርሶ አደር ያለምንም ዋስትና በጠለፋ ዋስትና ብቻ ለግብአት ግዢ ብዙ ጊዜ አርሶ አደሮቻችን ግብአት ባለማግኘት መሬት ጾም ያድራል ሳይዘራ ያድራል ወይም በቂ ግብአት ሳይኖር ተዘርቶ ምርታማ ሳይሆን ይቀራል ያንን ለማስወገድ የሚረዳ ለአርሶ አደሮች የሚሰጥ የብድር አማራጭ አለ አርሶ አደሮች በጠለፋ ዋስትና ሆኖ እስከ ሀያ ሺ እና ከዛ በላይ እስከ አርባ ሺህ ድረስ በአቅማቸው ልክ የሚያገኙት የብድር አማራጭ ለአርሶ አደሮች የተዘጋጀ አለ እንደዚሁ ሌላ ለአርሶ ለገጠር አካባቢ ነዋሪዎች የሚሆን እርሻና እርሻነክ ንግዶ ብድሮች በስፋት ሰዎች ገጠር ላይ ሁሉም እርሻን አይሰራም እርሻ የሆኑ ስራዎችን ይሰራል የእርሻን ግብአት ማመላለሻ ጋሪ የሚገዛ አለ የተለያዩ የእርሻን ንግድ የሚያሳልጥ እንደዚሁ ካላስፈላጊ ከሆነ ከደላላ የሚያስቀር እህል ሰብስቦ ሰብሰብ አድርጎ መሸጥ ርካሽ አርጎ ከመሸጥ ሰብሰብ አርጎ በሚያዋጣቸው ጊዜ አይቶ እንዲሸጡ እድል ይፈጥራል ማለት ነው ይሄ ስፔሻ ለሴቶች እና ለእናቶች በጣም ጠቃሚ የሆነ የብድር አማራጭ ነው ወደ ከተማም ስንመጣ አነስተኛ ገቢ ያላቸው ጉልት ላይ የሚነግዱ እናቶች እጅግ በጣም ከፍተኛ በኑሮ ጫና ላይ የሚገኙ እናቶች በቡድን በመቦደን ያለምንም ተጨማሪ ዋስትና ብድር የሚያገኙበት በዚህ ብድር አግኝቶ ኑሯቸውን የሚያሻሽሉበት አንድነትን የሚፈጥሩበት እንደዚሁ ደግሞ ተቋማዊ የሆነ ማይክሮፋይናንስ ላይ ብድር ሲያገኙ ሰዎች በስነ ልቦናም በሞራልም የሚገነቡበት መንግስትም ተቋምም ያቀኛል ተቋም አበደረኝ የሚል ጥሩ ስነ ልቦና የሚፈጥር ሰዎች ለስራ የሚያነሳሳ የብድር አማራጭ ነው በዚሁም ብዙዎች ተጠቃሚ የሆኑ ነው ያሉት ከፊጆታ አንጻር የምንሰጣቸው ብድሮች በስፋት አሉ እነዚህም ለተለያዩ ለፍጆታ አማራጮች ሰዎች ለሚደርስባቸው አስቸኳይ የብድር ፍላጎት የምንሰጠው ለእቃ ግዢ ለተለያዩ ለቤት ቁሳቁስ ለትምህርት እንደዚሁ ለልጆች ትምህርት ለጤና ለህክምና የሚውል ይህንን ብድር እንደ ተቋም እናቀርባለን ሌላው ለሶላር አርሶ አደሮች የገጠሩን አካባቢ በሶላር ብድር አማራጭ አስቀምጠን ሰዎች ሶላርን ገዝቶ በጤና ማኳያ ከቴክኖሎጂ ማኳያ የተሻለ የመብራት እድል እንዲያገኙ ያንን የሚያደርጉበት የሶላርን እንደ ብድር አማራጭ አቅርበን ሰዎች ሶላር ገዝቶ የተሻለ ልጆቻቸው ማንበብ ችሎ ተወዳዳሪ ሆኖ በትምህርታቸው እንዲጎብዙ እንደዚሁ ከጭስ ጋር የተገናኙ ነገሮች የሚመጡ በሽታዎችንም እንደ ቤተሰብ እንደ ልጅ ተከላክሎ ልጆቻቸው የተሻለ ህይወት እንዲኖሩ የሚያደርግ የፍጆታ ብድር ላይ የሚካተት ለትርፍ ያልሆነ ብድር ግን ብዙ የጤና ውጤት ያለው የስልጣኔ የማደግ ውጤት ያለውን የኤሌክትሪክ እድል የሚሰጥ የሶላር አማራጭ አለን እንደዚሁ ለውሃም ለሳኒቴሽንም ሰዎች ውሃና ሳሊቴሽን ፊልተር ገዝቶ የጤናቸውን የሚጠብቁበት የብድር አማራጭ አለ እንግዲህ እነዚህ እና ሌሎች ለትምህርት ቤቶች አሁን በቅርቡ ለትምህርት ቤቶች ያዘጋጀ ነው ብድሮች አሉ ትምህርት ቤቶች ብድር አግኝተው ያላቸውን የፋይናንስ ጋፓቸውን ሞልቶ የፋይናንስ ፍላጎታቸውን ሞልቶ በትምህርት ላይ እንዲያተኩሩ በትምህርት ስራ ላይ እንዲያተኩሩ ከሚያገኙት ገቢ የሚከፍሉበት እንደዚሁ በኢትዮጵያ ቃለ ህይወት ስር ውስጥ ያሉ ትምህርት ቤቶችን የመጀመሪያ ፓይለት ቴስት ለማድረግ እና ከነሱ ጋር አብረን ልንሰራ ጨርሰናል ማለት ነው እነዚህ የብድርና የቁጠባ አገልግሎቶች ናቸው ከዚህ ውጭ እንግዲህ ዋናውና መሰረታዊ ነገር ሀብት እያሰባሰብን ነው ሀብት በሁለት መልክ ነው የምናሰባስበው አንደኛው ቁጠባ ነው አሁን አሁናዊን ሁኔታ እንደነገርኩ ከፍተኛ የሆነ ቁጠባ እያሰባሰብን ነው ከዚህ ጎን ለጎን ሼር እየሸጥን ነው ተቋም መስራች ሼር የተመሰረተ ተቋም እንደ መስራች ሼር አቅርበን እየሸጥን ነው ይሄ ትልቅ ነው ይሄ ትልቅ እድል ነው ይህንን አሁን ባለው ኢትዮጵያ ውስጥ ካሉ የንግድና የአገልግሎት ዘርፎች ከፍተኛ ትርፋማ የሆነው የፋይናንስ ዘርፉ ነው ፋይናንስ ዘርፉ ከፍተኛ የሆነ ትርፋማ ነው ማይክሮ ደግሞ በልዩነት ስናይ ከፍተኛ የሆነ የተወዘፈ የሚበላሽ ብድር የሌለው ሰዎች ትረስት አርጎ ወስዶ ትረስት አድርጎ የሚከፍሉት ከባንክ ለየት የሚያደርገው ዋስትና ሳይኖር ሰዎች ሊቀበሉ የሚችሉ ይህም ደግሞ በአበዳሪውና በተበዳሪው መካከል የሚፈጥሮ ታማኝነትና አብሮ መስራት ከፍተኛ ውጤት የሚያመጣ ስለሆነ እንደ ማይክሮ ፋይናንስ ሀብታችሁን ሼር በዚህ ላይ ብትገዙ ሀብታችሁን በዚህ ላይ ኢንቨስት ብታደርጉ በጣም ትርፋማ ትሆናላቸው የሚለውን መናገር ፈልጋለሁ በሰፊው አብራርቷል ምናልባት የተወሰኑ ነጥቦችን ለመጨመር ያክል ሁሉንም የህብረተሰብ ክፍል ያማከለን ጥቃቅንና አነስተኛ ጀምሮ ከትንሽ ጀምሮ በመካከለኛ ደረጃ ላለ በትልቅ ደረጃ ላለ ለሁሉም የሚሆን አይነት አገልግሎት ነው ያለው ከዘርፍ አኳያ ደግሞ ሁሉም ዘርፎች አሉ ግብርና አለ ውስጡ አገልግሎት አለ ውስጡ በመጠነኛ ደረጃ ደግሞ ማኒፋክቸሪንግ አካባቢ ኢንዱስትሪ አካባቢ ላሉትም ለማበደር አለ እድሉ የተመቻቸ የተቀመጠ ዝርዝር ነገር አለ ሌላው ሁለተኛ ነገር አንዱ በጣም መገንዘብ የሚገባን ነገር ይሄ ተቋም አሁን ሼር እየሸጥኩ ነው ይበል እንጂ ራን እያደረገ እየሰራ ያለ ተቋም ነው ለብዙ አመት በብዙ ውጣውረድ አልፎ የገበያውንም ሁኔታ የስራውንም ሁኔታ ልምድ አግኝቶ እየሰራ ያለ ተቋም ነው አሁን የተቀየረው ዋና ነገር ምንድነው ቢዝነስ ሞዴሉ ነው ቅድም ኖሚናል ያልነው አሁን ወደ ሪል ሼር ባለ አክሲዮኖች የባለቤት ሆነው ድምፅ የሚሰጡበት በስብሰባ ቆጭ ብሎ ራሳቸው የሚወስኑበት የቢዝነስ ሞዴል መቀየሩ ያ ማለት የቃል ህይወት ብቻ የነበረ የመዋቅሮች ሁሉ በሄድ ኦፊሱ የሚተዳደር የነበረ የአጥቢያዎች ሁሉ የአባላት ሁሉ የአገልጋዮች ሁሉ የመጽሐፍ ቅዱስ ትምህርት ቤቶች ሁሉ የዘርፎች ሁሉ ከጥቂት ጊዜ በኋላ ደግሞ የወንጌላውያን አብያተ ክርስቲያናት ሁሉ ትንሽ ቆይቶ ደግሞ ሌሎች በዚህ ራእይ ላይ መሳተፍ ለሚፈልጉ የትኛውም ኢትዮጵያያን ዜጎች ሁሉ የመሆን የቢዝነስ ሞዴል ቀየረ ድሮ የዋና ጽፈት ቤቱ ብቻ ነበረ ማለታችን ነው አለን ትክክል ነው ዝርዝር አሁን ሁሉም ባለቤት ነው እኔም ሼር ስገዛ ባለቤት ነኝ አንተም ባለቤት ነ አጥቢያዎችን ባለቤት ናቸው ምን ማለት ነው የተቋሙ ጣፈንታ ላይ መወሰን ይችላሉ ትርፋማ የሆነ ውጤታማ የሆነ ሲሄድ ተጠቃሚዎች ናቸው ድክመት ሲያሳይም ጠያቂዎች እንዲሆኑ ሞጋች እንዲሆኑ ተደርጎ ነው አሁን የተሰራው ማለት ነው እና ይሄ ደግሞ ስታንዳርድ የቢዝነስ ሞዴል አለም አቀፋዊ የቢዝነስ ሞዴል ነው ስለዚህ ይሄ እንዲያውም ቀድሞ ሆኖ ቢሆን ኖሮ እስካሁን የትናየት በደረሰ ነበር እና አሁንም ወደዚህ መምጣታችን በጣም ትልቅ ነገር ነው ስለዚህ ራኒ እያደረገ ያለ እየሰራ ቅድም ቅርንጫፎቻችን ሲዘረዘሩ ነበሩ በተለያዩ ክልሎች አሉ አሁን ቅርንጫፎች ስለዚህ ይሄ በራሱ ትልቅ የገበያ እድል ኦፖርቹኒቲ ነው ይህን በተለያየ አጋጣሚ ደጋግመን አንስጠናል ሁሉም ሰው ተጠቃሚ እንዲሆን እድል መክፈት ማለት ነው እዚህ ውስጥ ያሉ በርካታ ቤተሰቦችን ማሰብ እንችላለን በቤተሰብ ውስጥ ያሉ ልጆችን ወጣቶችን ማሰብ እንችላለን ስራ የመስራት አይዲያ ያላቸው ግድላሚ ስል እንደነበረ ነገር ግን በአቅም ምክንያት በገንዘብ ምክንያት መስራት ላልቻሉ ወጣቶች ለወንድሞቻችን ለእህቶቻችን ለእናቶቻችን ኢብን ቀለል ያለ እዛው በአካባቢያቸው መስራት የሚችሉት ስራ ኮ በርካታ ስራ እና ያንን እድል ይዞ መጥቷል ማለት ነው ስለዚህ ይሄ እንደ ትልቅ እንትን የሚታይ ነውእና ሌላው ደግሞ ከብድር አማራጩ ቅድም ብ ዘዘር እንደነበር ከብድር አማራጮቹ ብንነሳ አንደኛ የቡድን ብድር አለ የቡድን ብድር ማለት የተወሰኑ ሰዎች የጋራ አላማ ኖሯቸው በጋራ ስራ መስራት ፈልገው በቡድን ይመጡና አንዱ ለአንዱ ዋስ ሆኖ ጠለፋ የሚባለው እሱ ነው አንዱ ለአንዱ ዋስ ሆኖ ብድር እንዲወስዱ እድል መስጠት ማለት ነው ይሄ ማለት ማለት ነው የሚያስዙት ተጨማሪ ነገር አንፈልግም ማለት ነው እንደ ኮላተራል ወይም እንደ ማስያዣ ስለዚህ ይሄ በራሱ አንድ ትልቅ እድል ነው ሌላው የሚከፍሉበት ጊዜ ደግሞ እንደየስራ ጸባያቸው ነው የተመቻቸው ምን ማለት ነው ለምሳሌ ግብርና ላይ ያለ ሰው ዛሬ ተበድሮ ዛሬ አምጣ አንለው ምክንያቱም የግብርና የምርት ውጤት የሚደርሰው አመት ጠብቆ ነው ስለዚህ በአመት እንዲከፍል እድል ተመቻችቷል ለምሳሌ ጉሊት የምትሰራ ትንሽ ቢዝነስ ላይ የምትሰራ እናት ወር ጠብቀሽ ሁለት ወር ጠብቀሽ አንላትም ለምን እጇ ላይ ያለችው ነገር ስለምጠፋ በሳምንት ለምሳሌ እንድትከፍል አይነት እድል ተመቻችተዋል እዚህ እንዲህ አይነት ፍሌክሲቢሊቲ ስላለ ይሄ በራሱ አንድ ጥሩ ኦፖርቹኒቲ ነው ብለን መውሰድ እንችላለን እና ይሄንን አንደኛ ህብረተሰቡም ተጠቃሚ እንዲሆን ነው የሚፈልገው የቤተክርስቲያንን አባላት ወጣቶቻችን እናቶቻችን እህቶቻችን ተጠቃሚ እንዲሆኑ እንፈልጋለን ስለዚህ ለዚህ ደግሞ ገንዘቡ የሚመጣው ከማን ነው አንዱ ቅድም እንዳለው ከሰዎች ከሚቆጥቡት ቁጠባ ነው ሌላ ሁለተኛው አሁን ሬይስ ከምናደርገው ካፒታል የሼር ካፒታል ስለዚህ ሰዎች በርከት ያለ ሼር በገዙ ቁጥር የተቋሙ ካፒታል እያደገ ይሄዳል ካፒታሉ በጨመረ ቁጥር ነው ከፍ ያለ ብድር መስጠት የምንችለው ለምን ብሔራዊ ባንክ ያስቀመጠው ህግ አለ ማበደር የምትችለው የካፒታልህን ይሄን ያህል ፐርሰንት ነው ብሎ ያስቀመጠው ለእያንዳንዱ በግሩፕ ሲሆን በኢንዲቪል ሲሆን በቢዝነስ እየከፋፈለ ያስቀምጠው አለና ያ ማለት ካፒታላችን በጨመረ ቁጥር የተሻለ የብድር አገልግሎት ለመስጠት እድሉን ይከፍትልናል እና ስለዚህ ሼር መግዛቱ ይሄ አዋጭ የሆነ ተቋም ነው ምንም ጥያቄ የሌለው ገበያው ኦረዲ እጁ ላይ ያለ አሁን እንደ ሌሎቹ ፍለጋ የምንሄደው ሳይሆን እጃችን ላይ ገበያው ያለ እስካሁንም በቢዝነስ ሞዴሉ ምክንያት በበቂ ፍጥነት ያልሄደ እንጂ በሙሉ አቅም ቢሰራ አሁን ሀብት አይነት ኢነርጀቲክ የሆኑ ባለሙያዎች እግዚአብሔር የሚመስገን አሁን እየመጡ ነው ስለዚህ እንደዚያ የተሰራ ሲሄድ በትልቁ ለቤተክርስቲያንም ለወንጌልም እግር ሊሆን የሚችል ለቤተሰብም የኑሮ መለወጥ ምክንያት ሊሆን የሚችል ተቋም መሆኑን በደንብ አስረግጠን መናገር እንፈልጋለን ማይሮፋይናንስ እንደ ተቋም አባላትን ሁሉ ነጋዴ ማድረግ የሚል አይደለም ጊቡ ማለት ነው ይሄ በጣም ግልጽ ሊሆን ይገባል ማለት ቅድም ጆሲ ይመስለኛል ስታነሳ ነበር ሰዎች መጽሐፍ ቅዱሳዊ አስተምሮ የሚያነሰው ሰዎች በተለይ ክርስቲያኖች መክሊታቸውን እንዲያተርፉ ነው ይሄን መክሊታቸውን ለማትረፍ የት ነው መክሊታ ያለውን የሚል ይለያሉ ማለት ነው በጻሎት ለይተው እዚያ ቦታ ላይ ጊዜያቸውንና ጉልበታቸውን ገንዘባቸውን ኢንቨስት በማድረግ ወደ አሰቡት ሀሳብ ወደ ኪሎታቸው ወይም ወደ መክሊቶቻቸውን ያተርፋሉ ማለት ነው ነገር ግን ይህንን ስናነሳ እንደ ተስፋ ማይክሮፋይናንስ ቅድም ምናልባት የንግድ ስጦታ ለሌላቸው ሰዎች ለድንገተኛ ጉዳይ ይውላል ማለት ማለት ቅድም ላነሳናቸው መሰረታዊ ለሆኑ ነገሮች ይሄ በጣም ኢምፖርታንት ነው ቤት መስራት ሊሆን ይችላል መኪና መግዛት ሊሆን ይችላል ልጅ ማስተማር ውጭ ሊኮ ሊሆን ይችላል አገር ውስጥ ባሉ ዩኒቨርሲቲዎች ሊሆን ይችላል መነሻ የሆኑ ስራዎችን እንዲሰራ ግን እድል ይፈጥራል አንደርማይን አይደረግም ማለት ነው ሰው ሁሉ ነጋዴም ባይሆን ለአንድ ፈጥኖ ደራሽ ቅድም ሀብተ ይገልጽ እንደነበረ ለአንድ የችግር መወጣጫ ይሆናል ማለት ነው ሌላኛው ግን በእርግጠኝነት ጥናት የተደረገ ነገር አላየውም ብዙ ስራ መስራት የሚችሉ ሰዎች በቤተክርስቲያን እንዳሉ ግን ግልጽ ነው በተለያዩ አጋጣሚዎች ይህንን ወጣቶች አካባቢ እናቶች አካባቢ አይተናል ማለት ነው እነዚህ ሰዎች ግን ትንሽ የድል ቢያገኙ እንዲህ ማስያዣ የሌላቸው ብድሮችና የተለያዩ አማራጮችን ቢያገኙ ግን አይደለም ለራሳቸው አይደለም ለቤተሰባቸው ቤተክርስቲያንን ማገዝ ይችላሉ ለአገርም ለተሻለ የነፍስ ከፍገቢ አስተዋጽኦ ማድረግ ይችላሉ ለማለት ነው ይህን ስናነሳ ሁለት ነገር ላንሳ አንደኛው ተስፋ እንደ ቤተክርስቲያንም ተቋም በተለይ በመካከለኛ ገቢ ሌበል ያሉ ሰዎች እንድሳተፉ እንፈልጋለን በተለይ በመስራቾች ምክንያቱ ምንድን ነው እንደኛ ብዙ አገልጋዮች አሉ ገቢያቸው እናውቃለን በቤተክርስቲያን ሙሉ ጊዜያቸውን ሰጠው ለገንዘብ አይደለም የምሰሩት ህይወታቸውን የሰጡበት ነው ነገር ግን ገንዘብ ያስፈልጋቸዋል እነዚህ ሰዎች አገልግሎታቸውን እንዳያስተጓጎል በተለያየ መንገድ ቤተክርስቲያን አሁን ከተለመዱ መንገዶች ውጭ የወር ደሞዝ ከመክፈል መትጊያ ከመስጠት ከተለያዩ ነገሮች ከማድረግ ያለፈ ዘላቂ የሆነ ገቢ ምንጭ እንድኖር ራሳቸውም ደግሞ ነፃነትም እንዲሰማቸው በራስ መተማመን ከገቢ አንጻር እግዚአብሔርን ስለሚያገለግሉ ገቢያቸው ሲጎድል ሊያግሮ መርሞ አይገባም ማለት ይሄን ማገዝ አለባቸው እነሱ አገልጋዮቻችን ጥሪያችን ነው ብለው ነው የያዙት ቤተክርስቲያን ደግሞ ይሄን ጥሪ ዘላቂ እንዲሆነ ለማገዝ የገቢያቸው ላይ መስራት ይህን እንዴት ትሰራለች ተሊኳዋንት ተነወ አይደለም በቤተክርስቲያናችን ውስጥ ብዙ ነጋዴዎች ብዙ ቢዝነስ የሚሰሩ ብዙ የተማሩ ሰዎች አሉ እነዛን ሰዎች በማምጣት በማሰልጠን ምክር በመውሰድ አገልጋዮች ይህንን ዘርፍ ማጠናከር ይችላሉ ይህን ካልን የተለመደ ነገር ነው ያለ ነው ብዙ የቤተክርስቲያናት ችግን አባላት የሆኑ ከተለያዩ ባንኮች ገንዘብ የሚበደሩ ሰዎች አሉ ግን ገንዘባቸውን ባንክ በማስቀመጣቸው ብዙ ካፒታሎችን ባንክ ውስጥ በመቆጠባቸው ባንኮች የሚጠቀሙ ብዙ የቃለዮት አባላት አሉ እነሱ ደግሞ ይሄን የቃለ ፋሚሊ ይሄን በዝቅተኛ ኑሮእና በመካከለኛ ያሉትን ከማሳደግ አንፃር የነሱም መሳተፍ ትልቅ ትርጉም ከገንዘብ ከማግኘት ያለፈ ምክንያቱም እኔ ሌላ ቦታ ሌላ ቢዝነስ ተቋም ላይ የማገኘውን ጥቅም ተስፋ እስከሰጠ ድረስ ተስፋ ላይ ቢያደረግ እንግዲህ በአንድ ጠጠር ሁለት ወፍ የሚባለውን አይነት በአንድ ድንጋይ ሁለት ወፍ የሚባለውን ቢል ይተገብራሉ ማለት እግዚአብሔር መንግስት ያሰፋሉ የገቢያቸውንም ለቤተክርስቲያንም የሚውል የስራ ምድል ይፈጥራሉ ከዚህ አንጻር ብናይ ከጠቀሜታው አንጻር ይህንንም ሳይድ እንድናይ ስለፈለግኩ ነው እዚች ላይ ንኪ በጣም አመሰግናለው ክብሯን ተመልካቾቻችን እንግዲህ ተስፋ ማይክሮፋይናንስ ፋይናንስ በቃል ህይወት ቤተክርስቲያን የተመሰረተ ነገር ግን ከቅርብ ጊዜ ከጥቂት ጊዜ በኋላ የወንጌላውያን አብያተክርስቲያናት እንዲሳተፉበት የሼር ሽያጭ ለማቅረብ እየተንደረደረ ያለ አልፎም ደግሞ ኢትዮጵያውያን በሙሉ አገር ውስጥም ከሀገር ውጭ ያሉ እንዲሳተፉ እየተንደረደረ ያለ ተቋም ነው በውስጡ ወይም በማህፀኑ ተስፋ ማይክሮፋይናንስ ብቻ ሳይሆን ህይወት ኢንሹረንስ እና ህይወት ባንክን ይዞ እንዲሁም ደግሞ ልዩ ልዩ ሪል ስቴትን ጨምሮ የማዕድን ምርትና ኤክስፖርትን ጨምሮ በርካታ ራእዮችን ይዞ ቅድሚያ የኢኮኖሚ አቅማችንን ማፈርጠም አለብን በሚል ከቤት እየጀመረ ያለ ተቋም ነው ጆን ዊስሊ የተቻለህን ያህል አግኝ የተቻለህን ያህል ቆጥብ የተቻለህን ያህል ስጥ ብሏል እንግዲህ መስጠት ከማግኘት ነው ጀምረው ማግኘት ብቻ መስጠት ጋር አያደርሰንም መቆጠብ የሚባል ነገር በጣም አስፈላጊ ነው ስለዚህ ይህ ተቋም እንድንቆጥብ ነገ ለበረከት መሆን እንድንችል መስጠት የምንችል ራእዮቻችንን መፈጸም አካል ማልበስ የሚችል ቁመና አቅም አቋም እንዲኖረን አንዱ አማራጭ ሆኖ እየቀረበልን ነው ቅድም እንደሰማችሁት ከስራ አስኪያጁ እስከ 14 እንደ እንደቆጠባችሁት ወይም እንዳስቀመጣችሁት ገንዘብ መጠን ወለድ የሚሰጥ ተቋም ነው ይሄ ከሌሎቹ ላቅ ያለ ወለድ ይሰጣል ማለት ነው የጊዜ ገደብ ቁጠባ ወይም ተቀማጭ በተለይ አጥቢያ ቤተክርስቲያናት ሚኒስትሪዎች ልዩ ልዩ ዲፓርትመንቶች ክፍሎች ገንዘባችሁን በተስፋ ማይክሮፋይናንስ ብታስቀምጡ እስከ 145 ታገኛላችሁ የእናንተ ገንዘብ ደግሞ የሌሎችን ችግር ይፈታል ያገለግላል የታሰረ ገንዘብ አይሆንም የሴቶች ቁጠባ እንግዲህ በብሔራዊ ባንክም በአንዳንድ ባንኮችም ሰባት ፐርሰንት ነው እንግዲህ ገንዘባችን ስናስቀምጥ ምናገኘው ተስፋ ግን ስምንት ነጥብ አምስት ፐርሰንት እሰጣችኋለው እያለ ነው እንግዲህ ልዩ ልዩ የቁጠባ አይነቶች አሉ እያንዳንዳቸው የተሻለ የወለድ መጠን ይዘው ለአስቀማጮቹ ለባለሼሮቹ የተሻለ ትርፍ የማህበረሰቡን ችግርና ጥያቄ ደግሞ ለመፍታት ቆርጦና ታጥቆ የተነሳ ተቋም ነው ማለት ነው ስለዚህ ለመቆጠብ ሌላ ባንክ የምታስቀምጡ ገንዘቦቻችሁን አጥቢያዎች ወደ ተስፋ ማይክሮፋይናንስ እንድታመጡ በዚህ አጋጣሚ ጥሪያችንን እናቀርባለን እንግዲህ በአሐዋሳ በአዳማ በገላና በወላይታ እንዲሁም በአዲስ አበባ ያሉት ቅርንጫፎች በቅርብ ጊዜ በሆሳና በዱራሜ በወላይታ በአርባ ምንጭ በጎፋ በዲላ በመሳሰሉ ከተሞች ላይ እንግዲህ በቀጣዮቹ ጥቂት ወራት ውስጥ ጥናቱን አጠናቆ ጨርሶ ለመክፈት ዝግጅት እያደረገ ነው የት አስቀምጥ ለምትሉ እነህ ቦታዎች በቅርብ ጊዜ በእጃችሁ ናቸው መነጋገር ትችላላችሁ ኮሚኒኬት ማድረግ ትችላላችሁ ሌሎቹም ጋር ደግሞ በቅርብ ጊዜ በፍጥነት እየገሰገሰ የሚደርስ ይሆናል ይህንን ሀሳብ እየተነጋገራችሁ ጠብቁን ለሼር ገዢዎች እንግዲህ እስከ ምን ያህል ጊዜ ነው ሼሩ የሚቆየው የአንድ ሼር ዋጋ ምን ያህል ነው ግለሰብ ከስንት ብር እስከ ስንት ብር መግዛት ይችላል አጥቢያ ቤተክርስቲያናትስ ተቋማት ከስንት እስከ ስንት መግዛት ይችላሉ የሚለው ላይ እናንሳ ምን ያህል ሼርን ያቀረባችሁት ወይም ተስፋ ያቀረበው ከሱንጀምር ጀምር ምናልባት ከሀብትሽን ጀምርና አሁን ያለው የሼር ሽያጭ ምናልባት ተሳታፊ መጥቀስም ያስፈልጋል ከባሌ ህብረት ጀምሮ እስከ አላማጣ ድረስ ሰዎች እየገዙ ነው ከባስኬቱ ከላስካ አጥቢያ ቸርች ጀምሮ እስከ አዲስ አበባ ድረስ ያሉ ሰዎች እየገዙ ነው ሼር በስፋት እየተሸጠ ነው ያለው ይህንን እያንዳንዱ አባል እድሉን መጠቀም አለበት ይህንን ማሳሰብ እፈልጋለሁ አሁን የወጣው ሼር እንግዲህ አምሳ ሚሊዮን ነው አምሳ ሚሊዮን እስከ 3 ሰላሳ የምንሸጠው ይሆናል ሆፕፉሊ ስኔ ሰላሳም ሳይደርስ ደርስ የሼር የሚያልቅ ይሆናል ስለዚህ እያንዳንዱ በመሽቀዳደም ይህንን የተቋም ባለቤት እንዲሆን ጥሪ አቀርባለው ያሉን አማራጮችና ድሎች ምንድን ናቸው የሚለው ቅድም በስፋት ተነስቷል ምናልባት አንደኛውን ማንሳት ፈልጋለሁ በቤተ ክርስቲያን ማህበራዊ ተቋማት በብዛት አሉ እድሮች አሉ የተለያዩ እድሮች አሉ አጥቢያዎች ላይ በስፋት አሉ ከፍተኛ የሆነ ገንዘብ ሀብት የሚያንቀሳቀሱ አሉ እነዚህ ማህበራዊ ተቋማት በቤተክርስቲያን ውስጥ ያሉ ይህንን ሼር እንዲገዙ እናበረታታለን እጅግ በጣም እናበረታታለን ምክንያቱም ይህንን ሀብት ቢያደርጉ የእድር አባሎቻቸው የቤተ ክርስቲያን አጥቢ አባላት ናቸው ይህንን ሀብት እንደገና ደግሞ ለዚህ በብድር መልክ ሊቀርብ ይችላል ማለት ነው የአባላቱንም የገቢ መጠን የሚጨምር ይሆናል ማለት ነው በቤተ ክርስቲያን የቁጠባና ብድር ህብረት ስራ ማህበራት በስፋት አሉ በብዙ ቦታዎች እነዚህም ይህንን ሼር በመግዛት እድሉን ተጠቃሚ መሆን አለባችሁ ወደፊት የተለያዩ የመግባቢያ ሰነድ አድርገን አብረን የምንሰራባቸው ብዙ እድሎች ስላሉ ካሁኑኑ ግን ባለቤት ቢሆኑ እድሉን ተጠቃሚ እንዲሆኑ ጥሪ ያቀርባለሁ በቤተ ክርስቲያናችን እንግዲህ ሰፊ የሆነ ከአገሪቱ ላይ በስፋት በሁሉም አካባቢ እንደመኖሩ መጠን በዚህ ሼር ሽያጭ ላይ እንደ ሐሳብ ማስቀመጥ እንፈልገው ሼር በብዛት በተገዛበት አካባቢ ቅድሚያ እየሰጠን ቅርንጫፍ ለመክፈት እንፈልጋለን ምክንያቱም እዛ አካባቢ ላይ ያለ ሰው ሼር በመግዛትም ከተሳተፈ እዛ ላይ ያለውን እድልም ከመጠቀም ብድርንም ከመጠቀም ፍላጎትም የሚያሳይ አንደኛው መለኪያ ስለሚሆን ምንም እንኳን ጥናት ቢጠናም የጥናቱ አካል ይሆናል ማለት ነው ይሄ ስለዚህ እያንዳንዱ ይህንን አካባቢ ተሽቀዳድሞ ሼር በመግዛት ቅርንጫፉን ወደ ራሱ መሳብ አለበት ይህንንም ጥሪ ማስተላለፍ ፈልጋለሁ። አንድ ሼር እንግዲህ አንድ ሺ ነው አንድ ግለሰብ አነስተኛ አምስት ሼር ነው የሚገዛው ከአምስት እስከ መቶ ሼር ነው መቶ ሺህ ድረስ ለግለሰቦች ነው ምንሸጠው ይህንን ያደረግንበት ዋናውም አላማ አሁን በገበያ ላይ የሚታየው ብዙ አክሲዮን እየተሸጠ ነው ምናልባት አድማጮች ያቃሉ በአሁኑ ሰዓት አነስተኛ ሼር የሚሸጠው ሀ ምሺ ነው ከ ምሺ በታች አይሸጥም እኛ እንደ ቤተ ክርስቲያን ብዙሃንን ለመድረስ ካለው የብዙሃን ባለቤትነት ያለው የብዙ የቸርች አባላት ባለቤትነት ያለው ማይክሮፋይናንስ ፋይናንሻል ተቋም እንዲመሰረት ካለው አላማ አንጻር ነው እንግዲህ ከአነስተኛ አንድ ሺህ አነስተኛ አምስት ከአምስት ሺህ ጀምሮ አክሲዮን እየተሸጠ ያለው በሁለተኛ ደረጃ ለአጥቢያዎች እና ለተቋማት የተለዩ የቤተክርስቲያን የአገልግሎት ዘርፎች ከ 20 እስከ 1 አንድ ሚሊዮን ድረስ አክሲዮን እየሸጥን ነው ከ 20 እስከ አንድ ሚሊዮን ድረስ አክሲዮን እየሸጥን ነው ስለዚህ ይህንንም ትላልቅ ቤተክርስቲያናት እንደዚሁ የተለያዩ የአገልግሎት ዘርፎች የዚህን ተጠቃሚ እንዲሆኑ ነው ማብቂያው እንግዲህ ሰኔ 30 ነው ሰኔ 30 ላይሆን ይችላል ምናልባት በቅርቡ ካለቀ ልናውሽ ስለምንችል እያንዳንዱ ይህንን አክሲዮን በመግዛት ባለቤት እንዲሆን ተስፋ ትልቅ ተስፋ ያለው ፋይናንስ ተቋም ነው ወንድሞቼ ቦርድ ቸሮች ቦርድ ሜምበሮች የተናገሩት ራእይ አለ እንግዲህ ያ ራእይ እውን ሊሆን የሚችለው ይሄ ዘር ነው ማለት ነው በዚህ ዘር እውን ይሆናል ማለት ነው ሁላችሁም እንድትሳተፉ ላለሁ እኔ ትንሽ አክሲዮን ባለቤት እንዲሆኑ ከሚፈልጋቸው ሴግሜንቶች ላይ ለመጨመር ነው አባላት በሰፊው ቅድም እንዳ በንግድ ስራ በሙያ በፕሮፌሽን የተሰማራችሁ ሰዎች ከዛም በተጨማሪ በጣም ታሪካዊ በሆነ መንገድ በተስፋ ማይክሮፋይናንስ ከምስረታ ጀምሮ የተሳተፋችሁ መሪዎች መጥታችሁ ፍሬውንም ለማየት ይህን ሼር እንድትገዙ እናበረታታል በመስራችነት ውስጥ ገብታችሁ አሁንም አስተዋጽቸሁን እንድትቀጥሉ ሌሎች ሰዎችንም በዚሁ መንገድ እንዲገዙ እንድታበረታቱ እንፈልጋለን ከዚህም በተጨማሪ በአሁኑ ጊዜ በአመራር ላይ የሚትገኙ መሪዎች ከስራ አስፈጻሚዎች ከቦርድ እስከየቀጠና ሊደርሽፕ ስራ አስፈጻሚ ላይ በህብረት በቤተክርስታን አጥቢያ የምትመሩ የቤተክርስታን መሪዎች ሁሉ ይህንን አክሲዮን በግለሰብ ደረጃ ኢንዲቪጁዋሊ እንዲሁም ከሚትመሩትም መዋቅርና ተቋም ወይም አጥቢያ ሊሆን ይችላል የትኛውም መዋቅር ላይ ያለው ተቋም የቃለ አካል እንዲገዛ እናበረታታለን ይሄን ካደረግን የተለያዩ አላማዎችን በአንድ መንገድ የምናሳካበት ይሆናል እንደ ቤተሰብ እንደ ቃለ ፋሚሊ ጥንካሪያችን ወንጌልን መስራት ነው ጥንካሪያችን ሚሽን ላይ ሚስዮናዊን በመላክ በወንጌል ሰዎችን መድረስ ነው ሁለንትና አገልግሎት መስጠት ነው ይሄ ደግሞ አሁን ዘመኑ እየሄደ ባለው አሁን በገበያ ላይ አለም እየሄደችበት ባለችበት መንገድ በተጠናከረ መንገድ ቅድም ለአነሳ እንደሞከርኩ የውስጥ አቅማችንን ካላጠናከርም ባስተቀር ለወንጌል ስራ መሰናክል ሊፈጥር ይችላል ይህንን ለማድረግ ሁላችንም እንድንገዛ በተለይ በመስራች ምክንያቱም ቅድም ህጋዊም ገጽታ ያለው ጥሩ አስተሳሰብ ያላቸው ሰዎች በአስተሳሰብ የተለወጡ ለመስጠት ዝግጁ የሆኑ ክሎትም ያላቸው በተለያየ ዩኒቨርሲቲ የሚያስተምሩ በቢዝነስ ስራ ላይ የተሰማሩ በፈጠራ በተፈጥሮ ሳይንስ አሁን ጥሩ ሳይንቲስቶች አሉንኛ በጣም ትላልቅ ስራዎችን በአለም ደረጃ አንቱ የተባሉ ግኝቶች የሚያገኙ የቃሊዎት ልጆች አሉ አግኝተውም የተሸለሙና አገር ያስጠሩ አሉ እነዛ ወንድሞች እነዛ መሪዎች መጥተው በዚህ ስራ እንዲሰማሩ እንዳያበረታቱ ለሌሎች ተተኪዎች ለወጣቶች ስራ ተው ለሚንገላቱት በድህነት ውስጥ ላሉ ክርስቲያኑ ወገኖች ቤቶችና ወንድሞች ምሳሌ እንዲሆኑ ትንሽ ወደ አገልግሎትም እያደለው ስለሆነ ከንግድ ያለፈ ሁላችን በጋራ ስንሰራ ይሄ ነገር ያሰብነውን ራእይ ቅድም ወንድሞቼ እንዳነሱ ራእያችንን ልናሳካ እንችላል ራእይ ትግበራ ከሌለ ልሳካ አይችልም ሂልሚ ነው የሚሆነው ህልም አንዴ አይቶ የጠፋ ቅጀት ሊሆን ይችላል ማለት ነው ይህን ራይ ተግባራዊ ለማድረግ ለመፈፀም ለማስፈጸም የተለወጡና የተሰጡ ሰዎች ያስፈልጋሉ ማለት ነው ከገንዘብ እዚ ጋር አትርፎ ተበድሮ ሼር ገዝቶ ዲቪደንድ ከመውሰድ ያለፈ የተጠራንበትን አላማ በምድር ላይ የምኖርበትን አላማ ለማሳካት ትልቅ አስተዋጽኦ ያደርጋል ለማለት ነው እንግዲህ ተስፋ ማይክሮ ፋይናንስ በስራ ላይ ያለ ተቋም ነው ለመስራቾች ሼር ግን መስራች እንዲሆኑ እድል መብት እየተሰጠነ ያለው እንግዲህ በሀገራችን ማይክሮ ፋይናንስ ለማቋቋም 7 ሚሊዮን ብር መነሻ ካፒታል የተከፈለ ካፒታል ያስፈልጋል ብዙዎች ህጋዊ ለመሆን ይህን ማግኘት አለባቸው አመኔታ ህዝብ ሰጥቶ 7 ሚሊዮን ብር ፈቃድ ሳይገኝ መሰብሰብ አለባቸው ተስፋ ግን ፈቃድ ያገኘ ተቋም ነው በስራ ላይ ያለ ልምድ ያለው አዋጭነቱም በአሁኑ ጊዜ የተረጋገጠ ተቋም ነው እና መስራቾች ምን ጥቅም ያገኛሉ እንደው ትንሽ ፈንጠቅ ብናደርግ ጥሩ ነው ምን አምነው ሼር ይግዙ መስራች የሆኑ ይቀላቀሉ እሱ ላይ ምናልባት ትንሽ ተጨማሪ ነገር ካለ ተቋማት ገና የብሔራዊ ባንክን ሪኳርመንት ለማሟላት ነው እየታገሉ ያሉት ይሄ ተቋም ግን ኦረዲ በብሔራዊ ባንክ ፈቃድ አግኝቶ ላይሰንስ ኖሮት ላይሰንሱም ታድሶለት ስራ እየሰራ ያለ ተቋም ነው ቅድም እንደተናገር ነው በብዙ ጣውረድ ውስጥ እያለፈ ገበያ ውስጥ ያለውን ቻለንጁንም ኦፖርቹኒቲንም እያየ የመጣ ተቋም ነው ስለዚህ እየሰራ ያለ ተቋም ውስጥ ግቡና አብራችሁን ስሩ ነው እያልን ያለ ነው እንጂ ገና አዲስ እንጀምራለን አይደለም ስለዚህ አሁን የተለወጠው ነገር ቅድም እንደተበራራው ሞዴሉ የቢዝነስ ሞዴሉ ተለውጦ ሁሉም ሰው የትርፍ ባለድርሻ ሆኖ ጥያቂ ሆኖ ሞጋች ሆኖ አብሮ ሊስራ የሚለው ነው እንጂ የተቀየረው ስራ ላይ ያለ ገበያውን የሚያቅ ተቋም ነው ማለት ነው ስለዚህ ይሄ ማለት ለአዋጭነቱ በጣም ምንሰጋው ነገር አይደለም አንድ ቅድም ደግሞ እንደገና ደጋግመን እንዳል ነው ኦረዲ ሰፊ ገበያ እጃችን ላይ ነው ያለው ከአስር ሚሊዮን በላይ የህብረተሰብ ክፍል ይሄንን ተቋም ያቋል ሁሉ ሰው ነጋዴ ነው ማለት አይደለም ነገር ግን በተለያየ አላማ ለተለያየ ጉዳይ ለሚፈልጉ ሰዎች ሁሉ የሚሆኑ አይነት አገልግሎቶችን ነው የሚሰጠው መቆጠብ ለሚፈልገው የመቆጠብ መበደር ለሚፈልገው የመበደር ብድሩም ደግሞ በተለያየ ዘርፍ በግብርና ለሚሰራ ሰው በንግድ ላይ ላለ ሰው በተለያየ ማኒፋክቸሪንግ ስራ ውስጥ ላለ ሰው ስለሆነ ሰፊ እድል ሰፊ ገበያ ያለው ስለሆነ አዋጭነቱ እጅግ የሚያሰጋ ነገር የለውም ቢሰራበት በአጭር ጊዜ በተሻለ ትርፍ በተሻለ ጥቅም ለህብረተሰቡ ጥቅም ሊሰጥ የሚችል ተቋም መሆኑን ደጋግሜ ለመናገር ነው ሁለተኛ ከትርፍን ባሻገር ከጥቅምን ባሻገር ደግሞ አውጥተን ገንዘባችን እንዲህ አይነት ተቋም ላይ ስናደርግ ቅድም እንዳልነው ለሌሎች የስራ እድል እየፈጠርን ነው ሌሎች ሰዎች ህይወታቸውን እንዲለውጡ ስራ እንዲሰሩ የቢዝነስ አይዲያ እያላቸው በአቅም ማነስ ምክንያት ቤት ቁጭ ያሉ ወንድሞቻችን እህቶቻችን ወጥተው ስራ እንዲሰሩ እድል እኮ እየፈጠርን ያለ ነው ስለዚህ ከዚህ አኳያም በጣም ፖዚቲቭ ሊታይ ይገባል በተጨማሪ እዚህ ውስጥ ያሉት የቦርድ አባላትም ጠቅላላ ጉባኤም በተቋሙ ደረጃ ያሉ ሰራተኞችም በአብዛኛው የታምኑ የቤተክርስቲያን ልጆች ናቸው ስለዚህ የመጀመሪያው በሀገሪቱ የብሔራዊ ባንክ የሚተዳደር ተቋም ነው ከዚያ በተጨማሪ ደግሞ በቤተክርስቲያን ልጆች እየተመራ ያለ ተቋም ነው ስለዚህ ይህን ያህል የሚያሰጋ ነገር ያተርፈኛል ወይ ነገ እንዲሆን ሆን ምንለው ተቋም አይደለም በባለቤትነት ሁላችን ገብተን ሰርተን ለውጥ ማምጣት እንችላለን አይደለም ለራሳችን አገር መለወጥ እንችላለን የሚል ጽኑ አቋም ነው ጽኑ እምነት ነው ያለን እና ከዛ አኳያም ነው እንግዲህ ሁላችንም እየተጋን እየሞከርን እና ይህንን ጆይን አርገን አብረን ስራ የሚለውን ጥሪ ለማቅረብ ነው ምናልባት እንግዲህ ወደ መጨረሻው እየመጣን ነው የመጨረሻው መጀመሪያ ጥያቄ ተስፋን ከዛሬ አምስት እስከ አስር ዓመታት የት እናየዋለን ተብሎ ይጠበቃል አመሰግናለሁ ጆሲ ዶክተር ሀይልሽ ባነሰው ላይ አንትንች ነገር ልጨምር ተስፋ እንደንስር አሁን በቢዝነስ ሞዴሉ ራሱን አዲስ ሆኖ የመጣው ብዬ ለመጠቅለል ነው እንደንስር ነው ንስር የተወሰነ ጊዜ እየሄድና ራሱን እንትን አድርጎ ሪቫይቭ አድርጎ በአዲስ ከለር በአዲስ ነው የሚመጣ አይደል አዲስ ጉልበት ይዞ ይመጣል እንደዛ ነው የሆነው ይሄ ምንም ማለት ነው በክሳራ ኦፕሬት ያረገባቸው መታት አሉ በብዙ ምክንያቶች እንዲሁም ደግሞ በትርፊም ኦፕሬት ያረገባቸው መታቶች አሉ ከራሱ ተምረዋል ፕሮቶታይፕ ወስዶ እንዴት ቢተገብር ነው የሚለውን እኮ ቅድም በነሳ ነው ጥናታዊ ስልታዊ ጥናት ውስጥ አድሬስ አድርገናል ማለት ከራሱ ተምረዋል ከሌሎችም ማይክሮፋይናንስ ተቋማት ተምረዋል ቱዘክስትንት ከባንኮች ንደ በደንብ እነዚህን የፕሮዳክት ዳይቨርሲፊኬሽን ወይም የምርትን አይነት የመጨመር ነገሮች ቅድም ስናነሳቸው የነበሩ ነገሮችንም የተጨመረበት ምክንያት እነዚህን አድሬስ ለማድረግ ነው በዚህ ከሄደ በሚቀጥሉ ጊዜያት ብዙ ትርፋማነት ላይ ጥያቄ የለንም ይልቁኑ የእኛ ስጋት የቃለወት ቤተሰብ ከመስራችነት እንዳይጎድል ነው የእኔ እምነት ወይም የቦርዱም እምነት ነው ብዬ ማምነው እንደ መስራች በህግም በነገራችን በህግም ሌሎች ሰዎች መጠቀም ይችላሉ ግን መብት ደግሞ አለን ኢንተርና እንደ ቀድመን ያን ቦታ መያዝ እኔ ከትርፋማን ከአዋጭነቱ ይልቅ እኛ የቃለ ህይወት ኢንጌጅመንት ወይም የቃለ ሰዎች በዝራይ ራእይ መሰለፍና በተለያየ መንገድ ይህን እድል ተጠቅመው ለዝራይ ተግባራዊነት መሳተፍ በጣም እንዲጨምር ይፈልጋለሁ ይህን ካልኩ ሁለት ነገር አነሳለሁ ቀጥሎ ምን ይመጣል ታዲያ ከአምስት ዓመት በኋላ የዛሬ አስር ዓመት ተስፋን የት እናገኝ አንደኛ አንደኛው ወደዛ የሚያደርስ ብቃት ምንድን ነው የተከፈለ ካፒታል ወይም ጥሬ ገንዘብ ከ50 ሚሊዮን ከፍ እናደረጋለን ላይ ወደ 120 ሚሊዮን እናደርሳለን በሚቀጥሉ አምስት ዓመታት ሁለተኛ የሽግግር ስትራቴጂ እንቀርጻለን ወይም ሁለተኛው የቢዝነስ ሞዴል ዲዛይን እናደረጋለን በጣም ይሄ ስትራቴጂ ብዙ ሰዎችን የሚያሳትፍ ብዙ ባለሙያዎች ያሉበት የቤተክርስቲያን አባቶች ቴዎሎጂ ባለሙያዎች የቢዝነስ ባለሙያዎች በተለያየ ሙያ የተሰማሩ ሰዎች ያሉበት የተሳተፉበት ሁሉም ባለድርሻ አካላቶች አስተዋጽኦ የሚያደርግ የቢዝነስ ሞዴል እንቀርጻለን የዛሬ አስር መት ህይወት ባንክ በብዙ ሚሊዮኖች ኦፕሬት የሚያደርግ የተከፈለ ከፕታል ድምፁን አጥፍቶ ነገር አሰናቶ ሰርቶ የሚገለጥ ቅድም የተባለውን የሰዎችን ሲቪልና ለመመለስ በተሻለ አቅም በተሻለ እውቀት በተሻለ ብቃት በተሻለ ልቀት በቃለ ህይወት ልጆች ቅድም ዶክተር ስናገር ደስ ብሎኛል ይሄ ምንም ትርጥር የለኝም እኔ በጣም አሁን እኛ እዚህ ስላለን እንጂ ከኛ የተሻሉ ብሪሊየንት የሆኑ በጣም የላቀ እውቀት ያላቸው ሰዎች አሉ እዚህ በእርግጠኝነት ይመጣሉ ብዬ ያምናል በዛ ይመራል የተሻለችን ቃለ ህይወት ማህበረሰብን የምትደግፍ በራሶ አቅም የውስጥ የገንዘብ ጥንካሬ ያላት ቃለ ህይወት ለምሽኗ አስተዋጽኦ የሚያደረግ አንድ ትልቅ የቢዝነስ ተቋም ህይወት ባንክ እኛ ቃለ ህይወት ከሚለው ጋር አገናኝተን እስካሁን በአይምሮችን በሁላችን ዩናኒሞስ አሁን በወርድ ውስጥ ያለን ሰዎች ህይወት ባንክ እያልን ነው ሲሞ ያከራክርም ሁለተኛ የዛ ሲስተር ካምፓኒ ህይወት ኢንሹራንስ ይመጣል ብዬ አምናል ይሄ በጣም ሲያንስ እንጂ እንደው በጣም ኦቨረንብሽስ እንዳንሆን ፈርቼ እንጂ ከዚህ በላይ መሄድ እንችላለን ምናልባትም እነዚህ የፋይናንስ ተቋማት ኦፕሬት የሚያረጉ የተለያዩ ብዝነሶች ምናልባት ኢምፖርት ላይ የተሰማረ ሊሆን ይችላል ትርፍን የሚያመጣ ጽድቅ ያለበት የእግዚአብሔርን መንግስት የሚያሰፋ ቢዝነስ እናያለን ብዬ አስባለሁ በሚቀጥሉት አስር ዓመታት ክቡራን ተመልካቾቻችን እንግዲህ የተስፋ ማይክሮፋይናንስ በቃል ህይወት ቤተክርስቲያን የጀመረ በቅርብ ጊዜ ምናልባት ሶስት ወራት ውስጥ 5ሳ ሚሊዮን ብር ሼር ለመሸጥ ከዛ በኋላ ደግሞ ለወንጌላውያን አብያተ ክርስቲያናት ሼር ለማቅረብ ከዚያ በኋላ ደግሞ ለምላው የኢትዮጵያ ህዝብ ሼር ለማቅረብ እየተንደረደረ ያለ ተቋም ነው አራት አምስት ብራንቾች አሉት በቅርብ ጊዜ ሰባት ብራንቾችን ለመክፈት ጥናቱን ጨርሶ ከቀጣዩ ሳምንት ጀምሮ እርምጃ የሚወስድባቸው ቅርንጫፎች አሉት እንግዲህ አሁን ያደመጣችሁትን ሼር ለመሸጥ ሶስት ወራት ተሰጥተዋል ግን ሶስት ወር እንደማይቆይ አመላካች ሁኔታዎች አሉ አንዳንድ አጥቢያ ቤተክርስቲያናት ለአገልጋዮቻቸው በአመት ተከፍሎ የሚያልቅ መግዛት የፈለጉትን የሼር መጠን ገንዘብ እያበደሯቸው ይገኛል አንዳንድ ተቋማትም ደግሞ ለሰራተኞቻቸው መግዛት የሚፈልጉትን የሼር መጠን በአመት ከደሞዛቸው እየተቆረጠ እንዲከፍሉ እያመቻቹ ይገኛል እንግዲህ ታላላቅ ባለሀብቶች አንዳንድ ሚሊዮን ብር እንግዛ ይፈቀድልን ብለዋል አንዳንድ ባንኮች ሁለት መቶ ሚሊዮን ብር ሼር እንግዛ አብረን እንስራ የሚል ጥያቄ አቅርበዋል እንግዲህ ይህ ማይክሮ ብዙ ሰፊ እድል ያለው እንግዲህ 12 ሚሊዮን አባል ወይም ከ መቶ በላይ አጥቢያ እድል ምቹ እድል በርካታ ተቋማት ባለሀብቶች ሰራተኞች ያሉት እንደመሆኑ ይህንን እድል ለመጠቀም ብዙዎች እየቋመጡ ነው ጥረት እያደረጉ ነው እንግዲህ ለነጋዴዎቻችን አንድ ሚሊዮን መስጠት ያልተቻለው ሰፊውን ህዝብ ማሳተፍ የሚችል የህዝብ ተቋም እንዲሆን በመመኘት ነው እንግዲህ 25 ሺህ ነው ዝቅተኛው እኛ ሀገር ላይ መሰል አክሲዮኖች እየተሸጡ ያሉት ግን አምስት ሺህ እንዲሆን የተደረገውም ዝቅተኛ የኑሮ ደረጃ ያለው ማህበረሰብ ነገ ለማሳደግ ከዝቅተኛው ጀምሮ ሼር ገዝቶ መስራች እንዲሆን ባለቤት እንዲሆን በማሰብ የተቋቋመ ወይም የተደረገ መሆኑን በዚህ አጋጣሚ ለመግለጽ እንወዳለን እንግዲህ የተለያዩ ስልቶችን በመጠቀም ይህንን ራእይ ወደ እናንተ ለማድረስ ጥረት እየተደረገ ነው እንግዲህ ከዚህ በፊት በምስረታ ውለት ላይ የተሰራ ሂሳብ ነበረ ስድስት ሚሊዮኑ የቃል ህይወት አባል ሼር ቢገዛ ዝቅተኛውን አምስት ሺውን ሼር ቢገዛ ሰላሳ ቢሊዮን ብር መሰብሰብ እንደሚቻል አይተናል መስራት ትችላላችሁ ሞባይላችሁን አውጥታችሁ ስድስት ሚሊየን ሲባዛ በአምስት ሺህ በዝቅተኛው የመነሻ የሼር ካፒታል እንኳ ቢታሰብ ሰላሳ ቢሊዮን ብር መሰብሰብ ይቻላል በሀገራችን አንድ ባንክ ለመክፈት ቀድሞ ሚሊዮን ነበር አሁን ወደ ሰባት ቢሊዮን አድጓል ይሄ ማለት ደግሞ ሰላሳ ቢሊየን መሸጥ ከቻልን አራት ትልልቅ ባንኮችን መስርቶ ይተርፋል ማለት ነው ገንዘብ ስለዚህ ባንክ መመስረት አስር ዓመት ድረስ ሪያሊስቲክ ለመሆን የተቀመጠ ግብ ቢሆንም ከዚያ በፊት ሊሳካ የሚችል ምቹ ድል ምቹ ግራውንድ ያለን መሆኑን በዚህ አጋጣሚ ፈጥናችሁ በሻሙ እንድትቀላቀሉ ለማበረታታት ነው እንደው ለአባላት ባይሸጥ አጥሚያዎች ዝቅተኛውን 25 ብር ቢገዙ 360 ሚሊዮን ብር መሸጥ ይቻላል ስለዚህ 50 ሚሊዮኗ ሶስት ወራት ቆይም የምንለው በምክንያት ነው 360 ሚሊዮን ብር ይሸጣል በዝቅተኛው መነሻ ብዙ መቶ ሺ ሀምሳ ሺህ እንደ አቅማቸው እየገዙ ነው አጥቢያዎች ስለዚህ ካለቀ አለቀ ነው መስራችነት ሁልጊዜ የሚቆይ እና ለሁሉ የሚሆን እድል ሳይሆን ለጨከኑ ለወሰኑ ለታደሉት ብቻ የሚሆን እድል ነው የምንለው ለዚህ ነው ስለዚህ ፈጥናችው ተቀላቀሉ ተስፋ ማይክሮፋይናንስ ውስጥ አንዴ መስራች የሆነ ተስፋ የሚወልዳቸው የቢዝነስ ተቋማት ሁሉ ላይ መስራች ይሆናል ስለዚህ ይሄንን እንድትቀላቀሉ ስልት ተነድፏል የመጀመሪያው ስልት ቀጠናዎች ለአጥቢያዎች ህብረት በሙሉ ይሄንን ማስታወቂያ ደብዳቤ በማውረድ ይነግራሉ የአጥቢያዎች ህብረቶች ደግሞ በስራቸው ላሉ አጥቢያዎች 900 አጥቢያ ሚሊዮንማን ነው አንድ ሚሊየን አጥቢያ 600 አጥቢያ እንደ አቅማቸው እንደ ስፋታቸው በያንዳንዱ አጥቢያ በእሁድ አምልኮ ላይ ማስታወቂያ እንዲነገር የተስፋ ማይክሮፋይናንስ ፖስተር እያንዳንዱ አጥቢያ በር ላይ እንዲለጠፍ አባላት ግንዛቤ እንዲኖራቸው አልሰማንም አላየንም አመለጠን እንዳይሉ መሪዎች መጋቢዎች አገልጋዮች ድርሻቸውን እንዲወጡ ይሄ የመጀመሪያው ምዕራፍ ነው ሁለተኛው ምዕራፍ በየከተማው የመስራች ሽያጭ ፕሮግራም በቀጣዮቹ ሁለት ወራት ውስጥ የሚካሄድ ይሆናል ይሄም ነጋዴዎችን ተቋማትንና ያልሰሙ አንዳንድ ቤተ እምነቶች እንዲሳተፉ አነቃቂ እና እድል ፈጣሪ ይሆናል በዚህም ሂደት ላይ የየመዋቀሩ መሪዎች ሁኔታዎችን እንድታመቻቹ በእናንተ ጠቅላላ ጉባኤ ጊዜ ላይ ብዙ ህዝብ በሚገኝበት ጊዜ ላይ እዚህ ያሉ የቢሮው የተቋሙን ሰራተኞች እንዲሁም ቦርድ በመጋበዝ ግንዛቤ እንዲፈጠር ሼር እንዲሸጥ ማድረግ ሁለተኛው ስልታችን ነው ሌላው ወኪሎች በየቀጠናው በየህብረቱ ተሰይመዋል እና በወኪሎቻችን አማካኝነት በብርሃም ባንክ እና በንግድ ባንክ ባለ አካውንት ገንዘብ በማስገባት ፎርም በመሙላት መታወቂያና ጉርድ ፎቶ ይዞ በመምጣት የመስራችነት ሰርተፊኬት መውሰድ ሶስተኛው የተቀመጠ ስልታችን ነው አራተኛው በቅርንጫፎቻችን የተስፋ ማይክሮፋይናንስ ቅርንጫፎች ባሉባቸው ቦታዎች ሁሉ እየሄዱ መግዛት እንድችሉ እንዲሁም ደግሞ በተመረጡ ባንኮች የተስፋ ማይክሮፋይናንስ አካውንትና ስም ይቀመጣል እዛ ሼር በመግዛት ይህንን አማራጭ እና ራእይ መቀላቀል የሚቻል ይሆናል እንዲሁም በዚህ በሚዲያ የምትከታተሉ ሰዎች የተስፋ ማይክሮፋይናንስ የቢሮ ስልክ ስለሚቀመጥ በቀጥታ በመደወል ወደ ዋና ቢሮ ወደ ቅርንጫፎች በመሄድ ይህንን መግዛት የምትችሉ መሆኑን እነህ ስልቶች የተቀመጡ መሆኑን በዚህ አጋጣሚ ለመግለጽ ነው በሀገራችን በኢትዮጵያ ብዙ ሰዎች ኢትዮጵያ እንግዲህ በአለማችን ከመቶ ዘጠና ሀገሮች በኢኮኖሚ መቶ 161ኛ ሀገር ናት በጣም ኋላ ቀር ከሚባሉ ሀገሮች ተርታ የተሰለፈች ናት ከሚነሱ ምክንያቶች አንዱ የስራ ዕድል ለስራ ፈላጊዎች በበቂ መጠን ያለመፈጠሩ ሲሆን ሌላኛው ደግሞ መነሻ ካፒታል ማጣት ነው እንግዲህ መነሻ ካፒታል ከራስ ከቤተሰብ ከአበዳሪ ተቋማት ለምሳሌ እንደተስፋ ማይክሮፋይናንስ ካሉ ከውርስ ከጓደኛ ወዘተ ማግኘት ይቻላል እንግዲህ አንዱ የብድር አማራጭ ሆኖ እንዲያገለግል በቃል ህይወት ቤተክርስቲያን ተወልዶ ወንጌላውያን አብያተ ክርስቲያናትን አሳትፎ ለመላው ኢትዮጵያ ኢትዮጵያውያን ባለቤት እንዲሆኑ ብቻ ሳይሆን ተጠቃሚ እንዲሆኑ የተወለደ ተቋም ነው ተስፋ ማይክሮፋይናንስ በሀገር ውስጥና ከሀገር ውጭ ያላችሁ ኢትዮጵያውያን ክርስቲያኖች ትውልደ ኢትዮጵያውያን በሙሉ በተለይ በአሜሪካን ሀገር በደቡብ አፍሪካ በአረብ አገሮች በአፍሪካ በተለያዩ የዓለማችን አገሮች የምትኖሩ ክርስቲያኖች ቤተ እምነቶች አገልጋዮች ነጋዴዎች ገንዘባችሁን በአገር ቤት ማስቀመጥ የምትፈልጉ ዲያስፖራዎች በሙሉ ሼር እንድትገዙ በፍጥነት በተወካዮቻችሁ አማካኝነት የመስራችነት ሼር ለመግዛት እንድትረባረቡ ያለውን እድል እና ጥቂት ጊዜ ተጠቅማችሁ ይህንን ሰፊ ራእይ ያለውን ሩጫ እንድትቀላቀሉ የአክብሮት ግብዣችን ነው የቃልህይወት ቤተክርስቲያን መሪዎች ከላይ እስከ አጥቢያ ድረስ ያላችሁ መሪዎች አገልጋዮች የአገልግሎት ዘርፎች ወጣቶች ኳይሮች የወንጌል ማህበርተኛ ቤተክርስቲያን ውስጥ ያለ መረዳጃ እድር የቁጠባና ብድር ህብረት ስራ ማህበር የህንፃ ግንባታ የተለያዩ የመሳሰሉ ተቀማጭ ገንዘቦች በዚህ እንዲቀመጡ መስራች ሆናችሁ ደግሞ እንድትገዙ በልማትም በመንፈሳዊም ዘርፍ ዲፓርትመንቶች ክፍሎችን ጨምሮ ይህንን በመግዛት እንድትንቀሳቀሱ እንድትቀላቀሉ የአክብሮት ግብዣችን ነው እንግዲህ ብሔራዊ ባንክም ለማህበረሰቡ በተለይም መካከለኛና ዝቅተኛ የኑሮ ደረጃ ላይ ላለው አገልግሎት የሚሰጥ ተቋም ስለሆነ ለተስፋ ማይክሮፋይናንስ ባንክ የመሆን ፍላጎት ካለው መሆን እንዲችል ደብዳቤ ተልኮለታል እንግዲህ ይሄ ከአምስት እስከ አስር ዓመት ተብሎ የተቀመጠው ራእይ በፍጥነት አካል እንዲለብስ የእናንተ እጅ የእናንተ ጠጠር ያስፈልገናል ስለዚህ ፈጥናችሁ እንድትቀላቀሉ በዚህ አጋጣሚ አክብሮት ግብዣችን ነው ለዚህ ራይ እንድትጸልዩ በተለያየ እውቀት ማማከር ይህንን የሀገራችንን የወንጌላውያንን ራእይ እንግዲህ ቃል ቤተክርስቲያንናት እንግዲህ ከቤት ስለሚጀምር ከቤት እየጀመረ ነው በቅርብ ጊዜ ምናልባትም ከሰኔ በኋላ ለሌሎች ወንጌላውያን ቤተ እምነቶች ይህንን እድል ክፍት የሚደረግ ይሆናል አብረን ለሀገራችን ለውጥ ለእግዚአብሔር መንግስት መስፋት ለክርስቲያኖች እንደ እግዚአብሔር ቃል ራስ መሆን ከላይ መሆን እንድንነሳ ችግሮች ችግር ሆነው እንዳይቀጥሉ የበኩላችንን ድርሻ እንድንወጣ በዚህ አጋጣሚ ጥሪያችንን እናስተላልፋለን በየቦታው ያላችሁ ለዚህ ዓላማ አደራ ተረኛ ተተኪ መሆናችሁን አውቃችሁ ዝም እንዳትሉ በር እንድትከፍቱ ልብ እንድትከፍቱ እጃችሁን ለዚህ መልካም ነገር እንድታበረቱ በድጋሚ እንጠይቃችኋለን እንግዲህ እዚህ ስቱዲዮ በመገኘት የተስፋን ራእይ በርካታ ሰዎች ማስታወቂያ ሰምተው እየጠየቁን ነበረ ማብራሪያ ለመስጠት አብረውን ተሳታፊ እንዲሆኑ ጥያቄዎቻቸውን መላሽ የሆነ ውይይት ምክክር ጥያቄና መልስ እንድናደርግ ጊዜያችሁን ሰውታችሁ ስለመጣችሁ በአድማጭ ተመልካቾቼ ስም ከልብ አመሰግናለሁ እንግዲህ ክቡራን ተመልካቾቻችን የዛሬውን እዚህ ላይ ፈጸምን ሳምንት በሌላ መሰናዶ የምንገናኝ ይሆናል እስከ ሳምንት መልካም ሳምንት